የባቦ ገንቤል ወረዳ ነዋሪ መሆናቸውን የነገሩን አቶ አሸሪፍ ትናንት ማታ 2 ሰዓት አካባቢ በወረዳቸው ታጣቂዎች ያደረሱት ባሉት ጥቃት የሰው ሕይወት ማለፉን እና በርካቶችን መቁሰላቸውን በስልክ ተናግረዋል። በወረዳው ቦኒ ቀበሌ ከ600 በላይ አባወራዎች እንደሚኖሩ የገለጹት አቶ አሸሪፍ ትናንት ድንገት ደረሰ ባሉት ጥቃትም ከሞቱት በተጨማሪም የቆሰሉ ሰዎች ወደ ነጆ ሆስፒታል መላካቸውን ጠቁመዋል። ትናንት ሌሊት 6 ሰዓት አካባቢ የክልል ፖሊስ በአካባቢው ስለመድረሱም አክለዋል። ማታ ሁለት ሰዓት ላይ ነው የተፈጠረው ችግሩ ማለት ነው። ትላንት ማታ ነው የታጠቁ ኃይሎች ገብተው ማለት ነው በዛ በአካባቢ የሚያገኙትን ሰው ወደ አንድ ቦታ እየሰበሰቡ እዛ ላይ ያው በጥይት ያው አውቶማቲክ ጥይት ነው የደረሷት እና ወደ 28 ሰው ይሞታል። ሁለኛም ወደ 2 መኪና ወደ ነጆ ሆስፒታል ተልኳል። ቦኒ ትባላለ ልዩ ቦታዋ ፈዴቃ ጎጥዋ ፈዴቃ ነው። ቦኒ ነው የምትባለው ቦኒ ቀበሌ እና እዛ ላይ ነው ችግሩ የተፈጠረው። በችግሩ ቦታ ነው ያለሁት። እንደውም አካባቢ ላይ አሁን ከወረዳ መጥቶ ልዩ ኃይል የኦሮሚያ ልዩ ኃይል መጥቷን ለጊዜው ማለት ነው እና ሰዎችን አሁን ወደ ቀብር ቦታ ጉድጓድ ምናምን እየተማተ ነው ሰዎችን ለመቀበር። መሰለውንም ደግሞ የሚተርፍ ካለ ወደ ሆስፒታል ይዘው ወደዋል እና በጣም አስቸጋሪ ነው። ህዝብም ነገ ህይወቱ በጣም አስጊ ላይ ነው አሁን ያለ ቀሪው ራሱ ማለት ነው በጣም አሳሳቢ ላይ ነው አሁን ቀሪው ራሱ እንዴት እንደሚውል እንዴት እንደሚያደርግ በጣም አስቸጋሪ ነው። አቶ ተስፋው ይመርም የባቦ ገንቤል ወረዳ ነዋሪ ሲሆኑ በወረዳው ቦኒ ቀበሌ በደረሰው ጥቃት ከ20 በላይ ሰዎች ህይወት ማለፉን ገልጸዋል። በገጠራማ አካባቢዎች ውስጥም ጥቃት መድረሱን እና በወረዳቸው በደረሰው ጥቃትም ቤቶችና ሌሎችም ንብረቶች መቃጠላቸውን አብራርተዋል። ችግሩ የተፈጠረው ማታ 2 ሰዓት ላይ ነው። ሰዴቃ ጎጥ ላይ ቦኒ ቀበሌያችን ቦኒ ሆኖ ማለት ሰዴቃ ጎጥ ነው የሚባለው ንዑስ መንደር ነው። እዛ ወፍጮ አካባቢ ማታ ወፍጮ እያስፈጩ እያለ ሰዎቹ በቃ እዛ ያለውን አካባቢ ሰው በቃ የሞተው 28 ሰው ነው። የቆሰለው ደግሞ 2 መኪና ወደ ነጆ ተልኳል። ከዛ 2 ቤት ተቃጥሏል። ደግሞ የአንዱ ሰው ቤት ደግሞ አጥሩ ተቃጥሏል። ከዚህ ከ28ቱ ሌላ አንድ ሬሳ በበረሃ ተገኝቷል እያሉ ነው። ከዛ ደግሞ የሚገርም እዛ በረሃ ከብቶች ደረባ የሚነዳበት አለ። በረሃ ላይ በተራ የሚጠበቅ እዛም ራሱ በቃ ሁለቱም ተቀያያሪዎች ተረኛው የሳምንቱ ተረኛ ተቀያያሪ ወደ ቤት የሚገባውና ከዛ የሚቀበለው ሂደው እንዳደሩ እነዛም እዛ አልቀዋን አሉ። ገና እዛ አልሄድንም። አሁን እነዚህኞቹን ያው መጀመሪያ እነዚህን እንቅበርና ሀይል አጠናክረን እዛ እንሄዳለን አሉ። ፊት መጀመሪያ የኛውን ቦታ እናስይዝ ብለው ገና የኛውን ያው ልንቀብር ነው። ያው ሙስሊሙንም እዛው በሙስሊሙ ቦታ ክርስቲያኑ ቦታ እንትን ለማለት ቀብር ጭረሽ ላይ ነና። የኦሮሚያ ክልል ኮሚኒኬሽን ቢሮ ዛሬ ጠዋት በማህበራዊ ትስስር ገጹ ይፋ ባደረገው መግለጫውም በትናንትናው ዕለት በኦሮሚያ ክልል ምዕራብ ወለጋ ዞን ባቦ ገንቤል ወረዳ ቦኒ ቀበሌ በደረሰው የሽብር ጥቃት ለጊዜው ቁጥራቸው በውል ያልታወቀ ዜጎች በጥቃቱ ህይወታቸው ማለፉን ገልጸዋል። የክልሉ መንግስት ድርጊቱ በተፈጸመበት አካባቢ በፍጥነት በመድረስ በወሰደው እርምጃ በጥቃት አድራሾች ላይ የአጸፋ እርምጃ የወሰደ መሆኑን እና በቀጣይነትም የሚወሰዱ እርምጃዎችን ለህዝብ ይፋ እንደሚያደርግ መግለጫው አመላክተዋል። ከኦሮሚያ ክልል መንግስት ኮሚኒኬሽን እና ከምዕራብ ወለጋ ዞን ስራ ኃላፊዎች ተጨማሪ መረጃ ለማግኘት ያደረግኩት ጥረት ለጊዜው አልተሳካም። በምዕራብ ኦሮሚያ በሚገኙ ዞኖች በተለያዩ ጊዜያት በዜጎች ላይ በሚደርሱት ጥቃቶች የበርካታ ዜጎች ህይወት ሲያልፍ ቆይተዋል። በዚህም መንግስትና ሸማቂዎች እርስ በርሳቸው ሲወነጃጀሉ ይስተዋላል። ሚሊየን ከዚህ ቀደም መቀሌ ውስጥ የአገልግሎት መስጫዎች ችግር እንደነበረ በተደጋጋሚ ይገለጽ ነበረ። በባንኮች የገንዘብ እጥረት እንዳለ ሰዓት እላፊውም አላንቀሳቀስ ማለቱና ሌሎችም ችግሮች ይጠቀሱ ነበረ። አሁን መቀሌ ውስጥ ያለው አጠቃላይ ሁኔታ ምን ይመስላል? እስኪ ጠቅለል አድርገህ ንገረን። ተቋርጦ የነበረ የባንክ የተለያዩ የትራንስፖርት አገልግሎቶች ተቋርጦ እንደነበረም ይታወቃል እና ከጊዜ በኋላ እንግዲህ ተጀምሮ ያው በመደበኛ እንቅስቃሴ ይገኛል። ምናልባት መሀል ላይ በተለያዩ አጋጣሚዎች እነዚህ አመት የሚመስሉ እንቅስቃሴዎች ስላሉ የሚቆምበት አለ እንጂ ያው ይሄ መደበኛ የሚባለው ሂደት እየቀጠለ ነው ማለት ይቻላል። በተወሰነ ደረጃ ግን ይሄ መንግስታዊ አገልግሎት አሁንም በጣም ችግር ውስጥ እንደሆነ ይታወቃል። ትምህርት አሁንም ከህፃናት ጀምሮ እስከ 10ኛ 12ኛ ደረጃ ያሉት የተጀመረበት ሁኔታ የለም። ኮሌጆችም እንዲሁ ትምህርት ላይ አይደሉም። የጤና አገልግሎት በራሱ ከበርካታ ችግሮቹ ጋር በተወሰነ መንገድ በመቀለ እየሰራ ያለበት ሁኔታ ነው ያለው። ከሌላው የትግራይ አካባቢ መቀለ የተሻለ ነው ብሎ ማስቀመጥም የሚቻልበት እድሎች አሉ። ለምሳሌ ባንኮች የነበረባቸው የገንዘብ እጥረት አሁን ተቃለዋል። እንዴት ነው? በተለያዩ የትግራይ አካባቢዎች አሁንም የባንክ አገልግሎት ያልተጀመረባቸው አካባቢዎች በስፋት ስላሉ
ወደ መቀለ ብዙ ህዝብ ይመጣል። ስለዚህ ብዙ ህዝብ ያስተናግዳሉ። የፈለከውን በጠን ብር ማውጣት ባይቻልም በተወሰነ ደረጃ ብር የሚከፍሉበት አጋጣሚ አለ በባንኮች ማለት ነው። በከተማው ያለው የንግድ እንቅስቃሴም እንዲሁ ወደ ነበረበት ደረጃ ተመልሷል ብሎ ማስቀመጥ ባይቻልም በተወሰነ ደረጃ እንቅስቃሴዎች አሉ። የጸጥታው ሁኔታስ እንዴት ነው? የጸጥታው ሁኔታ በከተማው ውስጥ የፌደራል ፖሊሶች አሉ። ከዚህ በተጨማሪ የመከላከያ ሰራዊት አባላትም እንዲሁ ይንቀሳቀሳሉ። ከዛ ውጪ ደግሞ ይሄ መደበኛ የሚባል ፖሊስም በተወሰነ ደረጃ በፖሊስ ካባዎች አካባቢ የሚንቀሳቀስበት ያለበት ሁኔታ አለ። ይሁንና ሌሊትን ቀንን ዘፋዮች አሁንም ሙሉ በሙሉ ማስቆም የተቻለበት ሁኔታ የለም። ስለዚህ ከነበረው የተሻለ ቢባልም አሁንም ግን አስቸጋሪ የሚባሉ አጋጣሚዎች መታየታቸው አልቀረም። ተዘዋውረህ ማየት ባትችልም ከመቀሌ ውጪ ያለውስ ሁኔታ እንዴት ነው? ከተለያዩ ምንጮቻችን ያው ከመቀለ ውጭ ያለው ሁኔታ ለመረዳት ጥረት አደርጋለሁ በየጊዜው። በትናንትና ዕለት ለምሳሌ ወደ ሽረ፣ ወደ አክሱም፣ ወደ አድዋ የነበረ መንገድ ተዘግቶ ነው የዋለው። መንቀሳቀስ አይቻልም ነበረ። በአካባቢው ሰለክለካ፣ በተለይም በአክሱምና ሽረ መንገድ ላይ ሰለክለካ ተብሎ በሚታወቀው ቦታ ውጊያ እንደነበረ ከተለያዩ ምንጮች ከአካባቢው ሰምቻለሁ። እንዲሁም አሁንም በትግራይ ምስራቃዊ ዞን፣ ማዕከላዊ ዞን፣ ደቡብ ምስራቅ ዞን ቢያንስ በዚህ ሳምንት የኤርትራ ወታደሮች እንቅስቃሴ እንዳለ ከተለያዩ ምንጮች ማረጋገጥ ችያለሁ። የጊዜያዊ አስተዳደሩ ሰዎችን የባለስልጣናትም እንዲሁ የኤርትራ ወታደሮች አሁንም በትግራይ እንዳሉ ይገልጻሉ። እንዲሁም በኢትዮጵያ መንግስትም ከቅርብ ጊዜ ወዲህ በተለይ መኖራቸው የታመነበት አጋጣሚም አለ ማለት ነው። ሚሊየን የመቀሌው ከንቲባ አቶ አታህልቲ ኃይለ ስላሴ በፈቃዳቸው ስልጣናቸውን መልቀቃቸው ትናንት ተሰምቷል። ምንድን ነው ምክንያታቸው? የምታውቀው ነገር አለ? ጊዜያዊ አስተዳደሩ ከተቋቋመ በኋላ መቀለን በከንቲባነት እየመሩ የቆዩት አቶ አታህልቲ ኃይለ ስላሴ እንደሚሉት የተቋቋመው ጊዜያዊ አስተዳደር እየተንቀሳቀሰ ያለው በመቀለ ብቻ ነው፣ ሌላው አካባቢ ቁጥጥር ስር አይደለም የሚል ግምገማ ካቀረብኩኝ በኋላ የጊዜያዊ አስተዳደሩ የስራ ኃላፊዎችና የኮማንድ ፖስቱ ስራ አመራሮች ያልተገባ ጫና እኔ ላይ መፍጠር ጀመሩ ብለውኛል። ቀድሞ ከንቲባ አነጋግሬ እንደተረዳሁት በራሳቸው በከንቲባው የተሾመው የስራ ኃላፊዎችን ከቁጥጥራቸው ውጪ በሆነ መንገድ የጊዜያዊ አስተዳደሩና የኮማንድ ፖስቱ የስራ ኃላፊዎች ከስልጣን የማንሳት ተግባራት ጨምሮ ሌሎች ህገወጥ ስራዎች እየተከወኑ በመሆናቸው በፈቃዳቸው ከኃላፊነታቸው ለመነሳት መወሰናቸው ነው የነገሩኝ አቶ አታህልቲ ኃይለ ስላሴ። ስለዚህ በዚህ እና ሌሎች ተጨማሪ የሚባሉ የራሳቸው ምክንያቶች በትናንትናው ዕለት የመልቀቂያ ደብዳቤ ለጊዜያዊ አስተዳደሩ አስገብተው ከኃላፊነታቸው መነሳታቸው ገልጸዋል። ከትግራይ ክልል ጊዜያዊ አስተዳደር እንዲሁም ከኮማንድ ፖስቱ የስራ ኃላፊዎች መረጃ ለማግኘት ጥረት አድርጌ የነበረ አቶ አታህልቲን ካነጋገርኩ በኋላ እስካሁን ድረስ ዝርዝር መረጃ ማግኘት አልቻልንም። ምናልባት በቀጣይ የሚሰማ ነገር ካለ ግን ያው ለማቅረብ እንሞክራለን ማለት ነው። አሁን አቶ አታህልቲን የሚተካ ሰው ተመርጧል ወይ? የተተካ ሰው ሊኖር ይችል ይሆን ወይ ወይስ እንዴት የሄደ ነው የሚለው ለማወቅ ሙከራ አድርጌ ነበረ። ከንቲባ ቢሮ አካባቢ እንዲሁም ከዚህ ከከተማው የአስተዳደር ኃላፊዎች ማለት ነው የተተካ ሰው እንደሌለ ነው እየሰማ ነው። ስለዚህ ያው በትናንትና ዕለት ነው የተነሱት። በቀጣይ ቀናት ሌላ የሚሾም ከንቲባ ሊኖር እንደሚችል መገመት ይቻላል። ሚሊየን ኃይለስላሴ ከመቀሌ። በውይይቱ የዓለም አቀፍ የመረጃ ማጣሪያ ተቋም ባለሙያ ጋዜጠኛ ኤደን ብርሃኔና የሕግ ባለሙያና መምህር አቶ ሰለሞን ጎሹ የመነሻ ጽሑፍ አቅርበዋል። በጋዜጠኞችም ውይይት ተደርጎበታል። የሐሰተኛ መረጃ ስርጭት በዓለም አቀፍና በአፍሪካ ብሎም በሀገራችን እያደረሰ ስላለው ግጭትና እልቂት፣ ይህን ለመከላከል ኢትዮጵያን ጨምሮ ሀገራት እያወጡ ያለው የሕግ ማዕቀፍና ከመገናኛ ብዙሃን ባለሙያዎች ስለሚጠበቁ ተግባራትም ተዳስሷል። በተለይ መጪው ምርጫ ሰላማዊ ሆኖ እንዲጠናቀቅ በቅድመ ምርጫ፣ በምርጫ ዕለትና ከምርጫ በኋላ ባሉ ጊዜያቶች ሐሰተኛ መረጃዎች የሂደቱን ሰላማዊነት እንዳይጎዱ ጥንቃቄ ሊወሰድ ይገባል ተብሏል። በሚኒስትር ማዕረግ የጠቅላይ ሚኒስትሩ የደህንነት አማካሪ አቶ ገዱ አንዳርጋቸው ሕዝቡ ያለምንም ተጽዕኖ እድሉን በካርዱ እንዲወስን የሚዲያው ሚና ከፍተኛ ነው ብለዋል። በምርጫው ሂደት ሕዝቡ፣ የፖለቲካ ፓርቲዎች፣ የሲቪክ ማኅበራትና ጋዜጠኞች ያለምንም መሸማቀቅ ተልዕኳቸውን እንዲወጡ መንግሥት አስፈላጊ ሁሉ ያደርጋል ብለዋል አቶ ገዱ። በአንዳንድ አካባቢዎች ሲያጋጥሙ የነበሩ የእጩዎች ማሰር፣ ማንገላታትና ሌሎች ተገቢ ያልሆኑ ተግባራት መንግሥት ከምርጫ ቦርድ ኃላፊዎች ጋር በመሆን አስፈላጊው እርምጃ በመውሰድ እንዲፈቱ ማድረጉንም ጠቅሷል። ተሳታፊ ጋዜጠኞች በበኩላቸው የሐሰተኛ መረጃ ስርጭት ጠንቅ በመንግስት በኩል ያለ የመረጃ ፍሰት ችግር በምክንያትነት በመጥቀስ አሁንም በምርጫው ጊዜ ፈጣን የመረጃ አገልግሎት የሚሰጥ ተቋም አስፈላጊ እንደሆነ ገልጿል።
በአንዳንድ የሚዲያ ተቋማት ሆን ተብሎ ጭምር ሐሰተኛ መረጃ እንደሚሰራጭ ለዚህም አስፈላጊ እርምት እርምጃ መውሰድ እንደሚያስፈልግም ተነግሯል። የጋዜጠኞች የአቅም ውስንነት፣ የሙያ ስነ ምግባር አለማክበርና የፖለቲካ ወገንተኝነት ለሐሰተኛ መረጃ ስርጭት ሌሎች ተጠቃሽ ምክንያቶች እንደሆኑም ተገልጿል። ዶቼ ቬለን ጨምሮ የተለያዩ የአገር ውስጥና የውጭ ሚዲያ ባለሙያዎች በሐሰተኛ መረጃ ስርጭት ዙሪያ ያላቸውን ልምድ አካፍሏል።